በደቡብ ክልል ከዞንና ልዩ ወረዳ ንግድና ገበያ ልማት መዋቅሮች ጋር ከሚያዚያ 25 ቀን ጀምሮም የቅድመ ዝግጅት ስራዎችን በመስራት ዲጂታል የነዳጅ ግብይትን ግንቦት አንድ ቀን 2015 ዓም በክልል ደረጃ በወላይታ ከተማ በይፋ እንዲጀምር መደረጉን የገለጹት የቢሮ ምክትል ኃላፊ አቶ ዘነበ ከዚህ በፊት የነበረውም የእጅ በእጅ ሽያጭ በሚፈጸምበት ወቅት የሽያጭ ባለሙያዎች ገንዘቡን ይዘው ሲንቀሳቀሱም ለሌሎች አደጋና ለአሰተኛ የብርኖት መጭ በርበር ችግር ለመናገር እንደሚጋለጡም ተናግረው አሁን ግን ግብይቱ ዲጂታል መሆኑ የነዳጅ ማዳያ ባለቤቶችን ተጠቃሚ ያደርጋለን ብለዋል እጅ ከእጅ ሽያጭ በሚያደርጉበት ሰዓት የሰበሰቡትን ገንዘብ ሽያጭ ባለሙያዎች ይዞ ሲንቀሳቀሱ ለሌሎች አደጋዎች እንደሚጋለጡ ከዛ ውጭ ሀሰተኛ የብር ኖቶች ተቀላቅሎ የማጭ በርበር ችግር እንደሚደርስባቸው ከዛም ውጭ በየእለቱ የሸጡ የሽያጭ መጠን ስንት ለትር እንዲሸጡ ስንት ገንዘብ እንደሰበሰቡ ያጭ የፈጸሙት ገንዘብ ቀጥታ ለመሆን በባንክ አካውንታቸው ላይ በቴሌብርን በሲቪ በር ገቢ የሚደረግ መሆኑ የጥሬ ገንዘብ ንክክ ውጭ የሆነ ነጻ የሆነ ሽያጭ ከሪስክ ውጭ የገንዘብ ደህንነቱ በጠበቀ ሁኔታ ግብይቱ እየተፈጸመ መሆን የሀላባ ዞን ንግድና ገበያ ልማት መምሪያ ሀላፊም አቶ አብዱልአዚዝ ካይረዲን ግንቦት አንድ ቀን ብቻም በአንድ ማዲያ ከአ እስከ 50 ሺ ብር በዲጂታል ግብይት ተፈጽመዋል ብለል የሆሳና ከተማ ንግድና ገበያ ልማት ጽፈት ቤት ሀላፊን አቶ ፍሳ ታደሰ በበኩላቸው በኦሳና ከተማ በሚገኙ ስድስት ማዲያዎች ቅድመ ዝግጅት በማድረግ ግብይቱን በዲጂታል ብቻ እንዲሆን አድርገናለን ብለል እንደምትመለከቱት በቦታው ላይ ሽያጩ ሙሉ ለሙሉ የኤሌክትሮኒክ ሽያጭ እንዲሆን የማድረግ ስራ እየተሰራ ነው የሚገኘው የደቡብ ክልል የትራንስፖርትና መንገድ ልማት ቢሮም የኮሚኒኬሽን ና የሚዲያ ግንኙነት ዳይሬክቶሬት ዳይሬክተሩም አቶ ኑሪ ከድር በበኩላቸው ግንቦታ አንድ ቀን በሀገር አቀፍ ደረጃ የነዳጅ ግብይት በዲጂታል መጀመሩን አውስተው እንደ ባልርሻ አካል ከንግድና ገበያ ልማት ሴክተር ጋር በመቀናጀት ግብይት በዲጂታል መሆኑን ማረጋገጥ ችለናለን ብለዋል የስራውንም በተመለከተ በተንቀሳቀሰን እያየንባቸው ባሉ አካባቢዎች ያለው የነዳጅ ግብይት በቴሌብር ና በሲቢብር በዲጂታል ሁኔታ ግብይት የተፈጸመ እንደሆነ መታዘብ የቻለበት ሂደት ነው ያለው ማለት በክልሉ የሚገኙ የትራንስፖርት ባለሀብቶች የነዳጅ ግብይትን በዲጂታል ስርዓት ብቻ እንዲጠቀሙ የተለያዩ የሚዲያ አማራጮችን በመጠቀም የግንዛቤ ማስጨበጫ ስራዎች እየተሰራ ስለመሆኑም አቶ ኑሪ ተናግረዋል አቶ ጌታቸው ሽጉጤም የኢትዮጵያ ንግድ ባንክ ባቴና ቅርንጫፍ ስራ አስኪያጅ ናቸው መንግስት ባስቀምጠው መመሪያ መሰረት ከግንቦታ አንድ ቀን ጀምሮ ከወሳና ንግድና ገበያ ልማት ጽፈት ቤት ጋር በመቀናጀት ግብይቱን ሲቢኢ ብር በፊውል አፕ ና በነዳጅ አፕ መተግበሪያ በመጠቀም አገልግሎቱ እየተሰጠ እንደሚገኝም ተናግረዋል አቶ እሸቱ ከድላም የሆሳና የቴሌ ሽያጭ ባለሙያ ናቸው የነዳጅ ግብይቱ ምቹና ቀልጣፋ እንዲሆን በማዲያዎች በመገኘት ቴሌ ብርን በመጠቀም አገልግሎቱን እየሰጠ እንገኛለን ብለዋል የከባድ ተሽከርካሪ ሹፌር የሆኑት አቶ የሱፍ ማመድ ከዚህ ቀደም ጥሬ ገንዘብ ይዘው ሲንቀሳቀሱም ለተለያዩ ችግሮች እንደሚጋለጡ አብራርቶም አሁን ግን በአዲስ መልክ የተጀመረው የዲጂታል ነዳጅ ግብይት ስርዓት ጠቃሚ እንዳደረጋቸው ተናግረዋል መንግስት ባስቀመጠው የዲጂታል ነዳጅ ግብይት ስርዓት ከባለድርሻ አካላት ጋር በመቀናጀት በመስራታቸውም ዘርፈ ብዙ ችግሮች እንደተፈታላቸው ያነጋገር የማዲያ ባለቤቶች ገልጸዋል ሲል የደቡብ ክልል ንግድና ገበያ ልማት ቢሮም የኮሚኒኬሽንና የሚዲያ ግንኙነት ዳይሬክቶሬት ነው የዘገበው